አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ብሬያችሁ ምቆየው መሐመድ ንጉስ አብዱ ነኝ። በቅድሚያም አርእስተ ዜና፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሞጣ ድጋፍ ማሰባሰቢያ አካውንት ይፋ አደረገ። የፊታችን ጁማ በሞጣ በደረሰው የሽብር ጥቃት ለተጎዱ ሙስሊሞች በሀገር አቀፍና በዓለም አቀፍ በሚካሄደው የድጋፍ ማሰባሰቢያ መርሃ ግብር ላይ የበኩላችንን በመወጣት ታሪካዊ አሻራችንን ማሳረፍ ይገባል ተባለ። በደምቢዶሎ ዩኒቨርሲቲ በታገቱ ተማሪዎች ጉዳይ ላይ መንግስት ግልጽ መረጃ ሊሰጥ ይገባል ሲል የህዝብ እንባ ጠባቂ ተቋም አስታወቀ። የአሜሪካው ፕሬዚዳንት ትራምፕ የሰላም እቅዱን ይፋ አደረጉ። እነዚህንና ሌሎች መረጃዎች ዘንድ ቀርበናል። ኢንሻላ አብራችሁን ቆዩ። የሞጣን ድጋፍ ማሰባሰብን በተመለከተ ሪፖርተራችን ሙሐመድ ሚፍታ ከኡስታዝ አቡበከር አህመድ ጋር የስልክ ቆይታ አድርጓል። ተከታትለን እንመለስ። በያዝነው ሳምንት በኢትዮጵያ ትልቅ የገቢ ማሰባሰብ ዘመቻ ተጀምሯል። ታህሳስ 10 በሞጣ ከተማ በደረሰው ጥቃት የተጎዱ ወገኖቻችንን ለመርዳት የተቃጠሉ መስጂዶችን መልሶ ለመገንባት ገቢ የማሰባሰቡን ዘመቻ ቢላል መረጃችን እየተከታተለ ለኡማው በማድረስ ላይ ይገኛል። ዛሬም ያው ይህን ዘመቻ የሚያስተባብሩትና የኢትዮጵያ እርቅና ሰላም ድንበር ኮሚሽን ሰብሳቢና የሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ የሆኑትን ኡስታዝ አቡበከር አህመድን በቀጥታ በስልክ መስመራችን አግኝተናቸዋል። አሰላሙ አለይኩም ኡስታዝ። አንገት የደፉ ወገኖቻችን ቀና ብለው እንዲራመዱ ተስፋ እንዳገኙ ልባቸው በሀዘን የተሰበሩ ወንድም እህቶቻችን ለማስደሰትና እንባቸውን ለማበስ በቁጭትና በእልህ እየሰራችሁ ትገኛላችሁ። እስኪ ያላችሁበት ሁኔታ ምን እንደሚመስል ኡስታዝ? ብስሚላ አልሐምዱላ ረብን አለሚን ሰላቱ ወሰላሙ አላ ረሱሉላ ስላ ስለም። ያው እንግዲህ የሞጣ ጉዳይ የሁሉም ኢትዮጵያውያን ጉዳይ ነው። በተለይ ሙስሊም ማህበረሰብ ሞጣ ላይ የደረሰው ክስተት ሁላችንም ያምልን እንግዲህ ያስደፋና በጣም አሳዛኝ። ሰዎች ከነበራቸው የተሻለ የሞቀ ህይወት ተከብረው ከሚኖሩበት ከተማ ላይ በአንዲት ቀን ምንም ነገር እንዳይኖራቸው የተደረገበት ክስተት ነው እና ይህ በጣም አሳዛኝ፣ በጣም አሳፋሪ ና እንደ ዜጋ ብቻ ጋር ላይ ሊፈጸም የማይችል ተግባር ተፈጽሞ ያየንበት ሂደት ነው። ይህ ተግባር ደግሞ እነሱዎች ሁልጊዜ በዚች ሀገር ላይ ተሳቀው የበታች ነው ተዋርደም ወይም ደግሞ በፍጹም ተስፋ ቢስ ና እንዲሁም ምንም አይነት ህልውናቸው የመኖር ህልውናቸው አደጋ ላይ እንዳለ ተሰልፋቸው እንዲኖር መደረግ ስለሌለበት በቅድሚያ እነዚያን ሰዎች የፈሰሰባቸውን ማበስ፣ ተስፋቸውን መሙላት፣ የተሰበረልባቸውን መጠገን እያንዳንዱ ውስጥም ኃላፊነትና ግዴታ ከመሆኑ አንጻር ይህን ኃላፊነት በአግባብ እንዲወጣ ከተለመደው ሰደቃ መስጠት በተሻለ መልኩ ከነበሩት የተሻለ የሞቀ ቤት ወጥተው የተሻለ ስራቸውን አቶ እድሜ ልካቸውን ያፈሩበት ንብረት ነው በአንድ ቀን ሙሉ ለሙዳቸው ተመደመባቸው። ይህን የማስተካከል ይህንን ከጎናቸው የመቆም አለኝታቸው የመሆን የሁሉ ሙስሊም ኃላፊነትና ግዴታ ከመሆኑ አንጻር በዚህ ትልቅ ታሪካዊ ሂደት ውስጥ ሁሉም ኃላፊነቱን አሁንም እንዲወጣ ደግሞ ያሳስባለሁ። ጥሪ ለሁሉም ኢትዮጵያውያኖች በመላው ዓለም ለሚኖሩ ውስጥም ውጭም ላሉ አካላቶች የተደረገ ጥሪ ነው። ሁላቸውም ውጭም ውስጥም ያሉት በእያንዳንዱ ግዴታውን እንዲወጣ ነው አደራ የተባለ ያለው። ይህንን መሰረታዊ መልክት ነው። በመቀጠል አሁን እንግዲህ ያሉትን ጉዳዮች ለማስተካከል ወይም ደግሞ መስመር ለማስያዝ እዚህ ያለው ኮሚቴ ቤት ከቀን እየሰራ ያለበት ሂደት ነው ያለው። ያሉትን ነገሮች ተገባብቶ መስመር ለማስያዝ በየመሳጅዶቹ ዱዓቶች፣ የመስጅድ ኃላፊዎች እና የመጅሊስ አመራሮች ሁሉም መስጅዶች ላይ በጠንካራ መልኩ ማህበረሰቡ ይህንን ኃላፊነቱን እንዲወጣና ግዴታው ላይ እንዲገኝ የሚችለውን አቅሙን ተሳትፎ እንዲያደርግና የወገኖች ወንድሞቿን ለይታ እንዲሆን የማስተባበሩን ስራ የመቀስቀሱን ስራ የተሻለ ነገር ለመስራት እንዲንቀሳቀስ ሁሉም የአቅሙን እንዲያደርግ ነው ጥሪ እየተላለፈ ያለው። በዚህ መልኩ ይህንን የማስተባበሩ ስራ እየተሰራ ነው ያለው። እንግዲህ የሚሰራውን ነገር ተጋግዞ የሚችለውን አድርጎ ኃላፊነቱን እንዲወጣ ነው መልእክት እያስተላለፍን ያለ ነው። በዚህ መልኩ ውጤታማ የሆነ ስራ እንዲሰራና የተሻለ ነገር እንዲገኝ እኛም የአቅማችንን ኮሚቴውም ደግሞ መስራት የሚገባውን ስራ እየሰራ በየቦታው መድረስ ያለበትን መረጃ የሂሳብ ባንኩ መሰል ነገራቶችም ማስተካከያውን እያደረገ ያለበት ሂደት ነው ያለው እና ይሄ ነው ተጨባጭ ያለ ከባንክ በባንክ ሂሳብ ከመሰብሰቡ በተጨማሪ በመስጂዶች ነው መስራት ያሰባችሁት? ጁምአ ላይ ማለት ነው። እንትኑ በመስጂዶች ነው። መስጂዶች ላይ ያው ትልቁ የማህበረሰብ አካል ጁምአ አንድ መሆኑ ሁለት ነገር ነው አብረው የሚሆነው። አንድ አለኝታ፣ የማህበረሰቡ አለኝታ ለመሆን አጋርነቱን የሚገልጽበት መገኘት ባለበት ተጨባጭ እንዲገኝና ኃላፊነቱን እንዲወጣ ያው እንግዲህ እስካሁን ድረስ በነበረው ተጨባጭ ክስተቱ ይታወቃል። የክልሉ መንግስት ኃላፊነት ወስዶ እንደ ባለቤት የጠፋውን ሊክስ፣ የተበላሸውን ሊያስተካክል እንዲሁ በተሻለ መልኩ ውጤታማ የሆነ ስራ ሊሰራና
ማህበረሰቡ እዛች ሀገር ላይ የዜግነት ተስፋ እንዲኖር የማድረግ ኃላፊነት ነበረበት። ተናርተውታል ዛ እንግዲህ ህዝብ ሲወጣል መስራት የሚገባው አካል ስላልሰራ እነዚህ ወገኖቻችን ተርበው ተጠምተው ተቸግረው ሊኖሩ አይገባምና ግዴታችን እንድንወጣ ኃላፊነታችን ላይ እንድንገኝ ሁሉም በየመሳጅዱ ግዴታውን እንወጣ። እነዚህ ነገሮች ሲደረጉ ፍጣት መያዝ ስላለባቸው በስርዓት መልኩ ውስጥ መደረግ ስላለባቸው ገንዘቡን በአግባብ መሰብሰብ ስላለበት ኃላፊነቱን መጅሊስ ወስዷል። መጅሊስ የወሰደውን ኃላፊነት የተከፈቱ በዚህ የተከፈቱ አካውንቶች አሉ። በእነዚህ አካውንቶች ገንዘቡ በአግባብ እንዲገባ የማድረግ ስራ ነው መሰራት አለበት ማለት ነው። እሺ እንትን ውስጥ ቴሌቶኑ እንዴት ነው ማድረግ ያሰባችሁት? የተለየ ነው ከጁማ ጋር ከሚሰበስበው ጋር የተለየ ነው ወይስ በምን መንገድ ነው ቴሌቶኑን ልታከናውኑ ያሰባችሁት? ያው የመጀመሪያ ያው እንግዲህ የቴሌቶኑ በፊት አጠቃላይ ሀገራዊ የሆነው ሁሉንም የሚያሳትፍ በውስጥም በውጭም ያሉ ኢትዮጵያ ማህበረሰብ ይህን እንዲወጡ የማድረግ ስራ ነው እየሰራን ያለ ነው። ከዚህ በኋላ ነው ሌሎች ነገሮች የሚታዩት። ይህንን ካደረግን በኋላ ከዚህ በኋላ ምን ይሁን ምን ይደረግ የሚለው ከዚህ በኋላ የሚታይ ነገር ነው። መርሃባ በጣም አድርጌ አመሰግናለሁ። የዘመቻው አስተባባሪ ኮሚቴ የኢትዮጵያ እርቅና ሰላም ድንበር ኮሚሽን ሰብሳቢና የሙስሊሞች መፍትሄ አፈላላጊ ኮሚቴ ሰብሳቢ ኡስታዝ አቡበከር አህመድ በቢላል መረጃ ስም እጅግ አድርጌ አመሰግናለሁ። ባረከላሁ ፊክ። የሞጣ ድጋፍ ማሰባሰብን ጥር 22 በአገር አቀፍና በዓለም አቀፍ ደረጃ በሽብር ጥቃቱ ለተጎዱ ወገኖች የገንዘብ ማሰባሰብ ፕሮግራም ተዘጋጅቷል። በዚህ መርሃ ግብር ላይም ሁሉም ሙስሊም ማህበረሰብ በቻለው አቅም በንቃት እንዲሳተፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኡስታዞች፣ የሙስሊሙ መፍትሄ አፈላላጊ ኮሚቴዎችና ምሁራን መልእክት አስተላልፈዋል። እንዲሁም የአካባቢው ተወላጅና ድጋፍ እያሰባሰቡ ያሉት የኮሚቴ አባላት አነጋግረናል፣ እንደሚከተለው ይቀርባል። ሰላም አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ተከታታዮች፣ አሁን የምንገኘው እስልምና ጉዳዮች ጠቅላይ ምክር ቤት ግቢ ውስጥ ነው። ከሞጣ ተወላጆች ጋር ነው የምንገኘው። አሁን ለሞጣ ተወላጆች የሞጣ ተወላጆች ሞጣ ውስጥ ላሉ እና ጉዳቱ ለደረሰባቸው ግለሰቦች የገንዘብ ማሰባሰብ ድጋፍ ላይ ይገኛሉ። እነሱን በዚህ ጉዳይ ላይ እናወራቸዋለን። ጉዳዩ የተከሰተው ታህሳስ 10/2012 ዓ.ም ነው። አንድ ሰዓት ተኩል አካባቢ ነው መስጊዶችና ሱቆች የተቃጠሉት። በዚህ ጉዳይ ላይ ገንዘብ በማሰባሰብ ጉዳይ ላይና አሁን ስላለው ስሜት እናወራቸዋለን። አብራችን ቆይ። መጀመሪያ ከኡስታዝ ዑመር ልጀምር። ገንዘብ በማሰባሰብ ሂደቱ እንዴት እየሆነላችሁ ነው አሁን ባለው አካሄድ? ሰላቱ ሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ያው እንግዲህ በሞጣ የተከሰተውን ነገር ሁላችንም የምናውቀው ነገር ነው። ሁሉም ሰው ያውቀዋል። ኢትዮጵያ ብቻ ሳይሆን በሁሉም የዓለማችን ክፍል የታወቀ ነው በጣም እና ከዛ ጋር ተያይዞ አሁን ወደ ዋናው ቁም ነገር ስንመጣ የተፈጠሩ ተፈጥሯል፣ ግን ምንድነው ማድረግ ያለብን ወደሚለው እኛ እንደ ኮሚቴ እንደ ተወላጆች ቁጭ ብለን ተነጋግረናል። መርሃ ግብሮችን እቅዶችን አዘጋጅተናል። እርዳታ እንዴት ማድረግ አለብን በሚለው ወደ እርዳታ ከመግባታችን በፊት ግን ያው በኋላ የሚመለስ ጥያቄ ቢሆንም እኛ ወደዚህ እርዳታ ወደ ማሰባሰቡ የገባንበት ምክንያት የክልሉ መንግስት ተጠይቆ ምንም አይነት ምላሽ ስላልሰጠ ወገኖቻችን ደግሞ ከዚህ በላይ መከራና ስቃይ ማየት ስለሌለባቸው ድርብ አይነት ችግር እንዳይፈጠርባቸው እኛ ማድረግ ያለብንን ነገር ማድረግ አለብን ብለን ነው የተንቀሳቀስን ያለ ነው። አሁን እንግዲህ ጥር 22 በመላው ሀገሪቱና በዓለም አቀፍ ሊካሄድ የታሰበው የገንዘብ ማሰባሰብ ሂደት ይሄ የመጀመሪያ ዙር ነው የሚሆነው ኢንሻአላህ። እንግዲህ አሁን ባለው ሁኔታ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር ነው ሁሉ ነገር እየሰራን ያለ ነው። ይሄ በእውነት ትልቅ ለውጥ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሁን ይሄን ጉዳይ በበላይነት ይዞ የሙስሊሞች ጉዳይ ይመለከተኛል ያገባኛል ብሎ እየሰራበት ያለ ሁኔታ ነው ያለ። በዚህ መሰረት ደብዳቤዎች ተዘጋጅተዋል። ለሁሉም ክልል የእስልምና ጉዳዮች ደብዳቤዎች ተዘጋጅተው ለሁሉም የእስልምና ጉዳዮች ደርሰዋል። እና በዛ ደብዳቤ ምንድን ነው የሚለው የተሻላቸውን ሁሉ እንዲያደርጉና ባላቸው አደረጃጀት ያላቸውን አደረጃጀት ሁሉ ተጠቅመው በሁሉም የሀገሪቱ ክፍሎች በሚገኙ መስጊዶች እርዳታ እንዲሰባሰብ ጥሪ ተደርጎላቸዋል። እና አሁን ባለው ሁኔታ የክልል እስልምና ጉዳዮችን እየደወልን እያረጋገጥን ነው። በጣም አብዛኛዎቹ ማለት ይቻላል ወደ ስራ ገብተውልናል። መስጊዶች አሁን ተነቃቅተዋል፣ በጥሩ ሁኔታ ላይ ነው ያለው። የአዲስ አበባን በተመለከተ ደግሞ ትናንትና
ከአዲስ አበባ እስልምና ጉዳዮች ምክር ጠቅላይ ምክር ቤት ጋር ተነጋግረናል። ከ150 በላይ ደብዳቤዎች ተዘጋጅተዋል። እነዛ ደብዳቤዎች ለመስጊዶች ቀጥታ የሚደርሱ ናቸው። ይሄ የተደረገበት ምክንያት ባደረጃጀቱ በኢትዮጵያ እስልምና ጉዳይ በተዋረዱ በእስልምና ምንምጣካል ቶሎ ስራ ይሰራን በሚል ቀጥታ እርዳታው የሚሰባሰቡ መስጊድ ስለሆነ መስጊዶችን ተጽፎላቸዋል። ትናንት ለተወሰኑ መስጊዶች ደብዳቤዎች ደርሰዋል። አሁንም ደግሞ ያው እንደምታዩት እዚህ ወጣቶች እየተረባረቡ ነው ደብዳቤዎችን ለማድረስ ማለት ነው። ያን ብቻ አይደለም፣ ከ150 በላይ እንትኖችን ባነሮችንም አሰርተን እነዛ ባነሮች በመስጊዶች እንዲንትንድሉ ተደርጓል። ሌሎች ደግሞ እንደዚህ ከጥር 22 ምን መደረግ አለበት፣ ከጥር 22 በፊትስ ምን መሰራት አለበት የሚሉትንም ደግሞ እንደዚህ መመሪያዎችን አክሽን ፕላኖችን አውጥተን እነሱን ወረቀቶችን ፕሪንት አድርገን በየመስጊዶች ሰጥተናል። ስለዚህ አሁን ያለው ሁኔታ ያው ሚዲያውም በጥሩ ሁኔታ እየሰራበት ሁኔታ ነው ያለ። ኢንሻአላህ ጥር 22 ላይ ሁሉም የኢትዮጵያ ሙስሊም እንዲሁም ዓለም አቀፍ ዓለም ያሉ ኢትዮጵያውያን ሙስሊሞች ከፍተኛ ርብርብ አድርገው የተጎዱትን ወገኖቻችንን የከፍተኛ የሆነ የስነ ልቦና ችግር የተደረሰባቸውን ወገኖቻችንን አንገታቸውን ከፍ ያደርጉልናል፣ ቀና ያደርጉልናል ብለን እናስባለን። ኢንሻአላህ ሙስሊሙ ማህበረሰብ በምን መንገድ እስቲ ድጋፉን ይለግስ? የተዘጋጁ መንገዶች አሉ። እነሱ መንገዶች እስቲ እርሶ ያብራሩ። እንግዲህ ሙስሊሙ ማህበረሰብ አሁን ቀደም ሲል ሲነገር እንደነበረው በሶሻል ሚዲያውም እየተነገረ ያለው በተለያዩ ኡስታዞች ወይም ጉዳይ ይመለከተናል የሚሉ አካላት እየተገለጸ እንዳለው ጁሙአ ትልቅ አገራዊ ብቻ ሳይሆን ዓለም አቀፋዊ የሆነ የገንዘብ ማሰባሰብ ፕሮግራም ነው ያለው። እንግዲህ እያንዳንዱ ሰው ተገቢውን አስተዋጽኦ ማድረግ አለበት ብዬ አስባለሁኝ። ገንዘቡ ሊሰበሰብ የታሰበው የመስጂዶችን ወይም ደግሞ የመጅሊስን መዋቅር ተከትሎ ነው። ይህንን ጉዳይ በዋናነት እያስኬደው ያለው መጅሊስ ነው፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። በጠቅላይ ምክር ቤቱ ስር የተዋቀሩ ሰብ ኮሚቴዎች አሉ፣ ንዑስ ኮሚቴዎች አሉ። እነሱ ኮሚቴዎች ናቸው ይህንን ጉዳይ እያስኬዱት ያሉት። አሁን እየተሰበሰበ ያለበት ወይም እየተሄደ ያለበት አግባብ ምንድን ነው? መስጂዶቹ በራሳቸው የራሳቸው መዋቅር ተጠቅመው ኮሚቴ እንዲያቋቁሙና ኮሚቴ ካቋቋሙ በኋላ ደግሞ ከጁሙአ በፊትም አካውንቶች ተከፍተዋል። በአምስት ባንኮች አካውንቶች ተከፍተዋል። እነዛን ትክክለኛ የሆኑትን አካውንቶች ማህበረሰቡ ተጠቅሞ ውስጥም ሀገር ከውጭም ሀገር ውስጥም ያሉ ወንድሞች ተገቢውን አስተዋጽኦ እንዲያደርጉ ነው። ከዛ ውጭ ዱዓቶች በዳዕዋ እንዲያደርጉ፣ ተማሪዎች የተገቢውን አስተዋጽኦ እንዲያደርጉ፣ ሴቶች፣ እያንዳንዱ ማህበረሰብ ባለው አጋጣሚ በየግሩፖቹ በተለያየ መንገድ እነዚህን ወገኖች እንዲረዳ ተገቢውን አስተዋጽኦ እንዲያደርግ ነው እየተሰራ ያለው ማለት ነው። እሺ፣ ቴሌቶን ይደረጋል ተብሏል አለ። የትና መቼ እንዴት ነው የሚደረገው? እስቲ ወንድሜ። ቴሌቶን አንዱ አጠቃላይ እንግዲህ በዚህ ገንዘብ ማሰባሰብ ዘመቻ ብዙ አማራጮችን የያዝ ነው። ቴሌቶን አንድ አማራጭ ብለን ነው የያዝ ነው እና ወይም የለየ ነው እንደ አንድ ኢቨንት ነው እንጂ ሌሎች አማራጮችም አሉን። አሁን ባለው ሁኔታ ቴንታቲቭ ነው ማለት ምንድን ነው? በሌሎች አማራጮች የያዝናቸውን እቅዶች ወይም ግቦች እያየን ነው ቀኑን የምንወስነው። ምናልባት በአዲስ አበባ በተመረጡ የክልል ከተሞችና አስፈላጊ ሆኖ ካገኘ ነው በውጭ ሀገራት ኮሚኒቲዎች ላይ ቴሌቶን እንዲኖር ነው በእቅድ ደረጃ የያዝነው የታሰበው ማለት ነው። ነገር ግን እንዳልኩ ነው ስፔሲፊክ ቀን አልቆረጥንለትም። አሁን ይሄን ለምን በእኛ ሀሳብ ውስጥ ያለው በዚህ በገንዘብ አሰባሰብ ስራ ውስጥ ያለን ሰዎች ጋር ያለው ሀሳብ ምንድን ነው? አንደኛው ቴሌቶኑ እንደ ምስጋናና መዝጊያ ፕሮግራምም እንዲያገለግል እንፈልጋለን። አጠቃላይ ዘመቻችንን ስናጠናቅቅ፣ የዚህ የገንዘብ ማሰባሰብ ሂደቱን ስናጠናቅቅ እንደ ምስጋና በዚህ ሂደት ውስጥ አስተዋጽኦ ላደረጉልን ወገኖች ሁሉ ማመስገን ስላለብን የዛም አካል ሆኖ እንዲሰራ ነው አሁን ቴንታቲቭ ሊያቀድ ነው የያዝ ነው። ስለዚህ ስፔሲፊክ ቀን የለውም፣ ግን ኢንሻአላህ አሁን ያለነው የያዝ ነውን ምናልባት የጁምዓ ቀን ዘመቻውን ከጨረስን በኋላ አይተን ያለን ፕሮግረስ ያገኘነውን ውጤት አይተን ቀኑን የምንወስነው ይሆናል ብዬ ጠብቃለሁ። ሌላ አንድም ቀኑን መቁረጥ ካስቸገሩ እንትን አሁን አዲስ አበባ ለምሳሌ ያሰብነው ሚሊኒየም አዳራሽ ይሆናል የሚል ነው። በአዲስ አበባ ደረጃ
እና ቀዳሚ እና ሁለት ከታታይ ጊዜ አዳራሹ ቢዚ ነው። አሁን ስኬጁልድ ስለሆነ ፍሬም ይሆንበትን ቀን ማወቅም አለብን። እነዚህ ነገሮች ካጠራን በኋላ ኢንሻአላህ ቀኑን እንወስናለን ቢያስባለሁ። በመጨረሻ ማስተላለፈው መልእክት ምንድነው? በውጭ ሀገር የሚገኙ ኢትዮጵያውያንን በትውልድ ኢትዮጵያውያን የሆኑ ያልሆኑ ወገኖች ሊሆኑ ይችላሉ ማለት ይሄ ጉዳይ የከሌ ከሌ ምናምን ወይ እንድንታዘዝ መፈለግ ያለብን አይመስለኝም። የእያንዳንዳችን ሰው የሆነ ሁሉ ሰው ግዴታ ነው ብዬ ነው የማምነው እኔ። እንደ ኮሚኒቲ በጣም ለምሳሌ አሜሪካ ያሉ እንግሊዝ የተወሰነ ኮሚኒቲዎች እየተንቀሳቀሱ ያሉ አሉ፣ ግን እንዲያደርጉ ተብለው እንዲታዘዙ መጠበቅ ይሄ ተገቢ አይደለም ብዬ ነው የማምነው። ይሄ የህዝብ ጉዳት ነው። እከሌ ተብሎ የሚጠቀስ ሰው የለውም። ምናልባት የፎርማሊቲ የደብዳቤ ምናምን ጉዳይ ካለ ከመጅሊሱ ጋር መነጋገር ያንን ነገር ፋሲሊቴት ማድረግ እንችላለን። ከዛ ውጭ ግን እያንዳንዱ ኮሚኒቲ እኔ ይሄንን መስራት እችላለሁና ምን ልርዳችሁ ብሎ ነው መምጣት ያለበት እንጂ ኑና እርዱ ተብሎ አይደለም መምጣት ያለበት። ስለዚህ የኔ ኃላፊነት ይሄ ነው፣ ምን ልወጣ፣ ምን ልርዳችሁ፣ ምን ላግዝ ነው መባል ያለበት ብዬ ነው የማስበው። ለውጭ ማህበረሰብ ማስተላልፈው መልእክት ይሄ ነው። ከዛ ውጭ አዲስ አበባም ያሉ እዛም ያሉ የሞጣ ተወላጆች ሆኑ ክርስቲያን ወገኖችም አሉ። ኢቭን ባለፈውም እኛ ወደ አካባቢው ለጉብኝት ስንሄድ አብረውን ሄዱ። ኢቭን እኛ ስናለቅስ የተቃጠለ ቁርአን ሲያዩ አብረውን ሲያለቅሱ የነበረው ስሜቱ ፔኑ አብረው ፊል ያደረጉት ማለት ነው። ምክንያቱም ጎረቤት ሆነን ቡና ቁርስ ሼር አድርገን ምናምን እናያደግ ነው እና ያንን ካልቸር ነው ያጠፉት። እንደው እንዴት አይነት ትውልድ ነው የመጣብን የሚል ቁጭት ያላቸው ወንድሞች አሉ። እነሱም ሊመሰገኑ ይገባል። አሁንም ቢሆን በእያንዳንዱ ነገር ከጎናችሁ ነን፣ ተገቢውን አስተዋጽኦ እናደርግ፣ ምን እዘዙን ምናምን እያሉ ነው ያሉት። መመስገን ያለባቸውን ያው ተገቢውን ምስጋና ማቅረብ ስላለብኝ ነው። ከዛ ውጪ ዳኢዎች ትልቅ ኃላፊነት አለባችሁ፣ ሚዲያዎች ትልቅ ኃላፊነት አለባችሁ። እንግዲህ እያንዳንዱን ማለት የስራ ድርሻ እከሌ እከሌ እያልን እንትን መዘርዘር የለብንም። ሚዲያ ከሆነ እንደ ሚዲያ ለእያንዳንዱ ማህበረሰብ ባለው በየተለያየ ቋንቋ ተደራሽ እንዲሆን ትክክለኛውን ነገር ማድረስ ተገቢ ነው ብዬ አምናለሁኝ። መንግስትም ኃላፊነቱን ሊወጣ ይገባል። ስለዚህ ሞጣን መርዳት ሰው መሆን ነው ብዬ ነው የማስበው። ክርስቲያን የመሆን ሙስሊም የመሆን ጉዳይ አይደለም፣ ሰው እንሆን ነው መልእክት። ያመሰግናለሁ። ጥር 22 እንግዲህ ለሞጣ ቀጠሮ ተይዟል። ይሄ ቀን እውነት ለመናገር ሞጣን ከመርዳት ባሻገር ሌላም ትልቅ መልእክት አለው። መልእክቱ ምንድን ነው? እኛ ኢትዮጵያውያን ሙስሊሞች በአንድ ጥሪ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ የተፈለገውን ነገር ማሳካት እንደምንችል የምናሳይበት ነው እና ይሄ ስማችንም ነው። ስለዚህ ስማችን ስለሆነ ሁላችንም ተባብረን ሁሉም ከጫፍ እስከ ጫፍ ያለውን አንድ ብርም ቢሆን አስር ብርም ቢሆን እና ሌሎችም ደግሞ እንዳቅማቸው ከፍተኛ አስተዋጽኦ አድርገን ምክንያቱም ሚዲያ ላይ የሚነገር ነገር ነው። አሁን ከእንትኑ በኋላ ከቴሌቲዩኑ በኋላ ከዚህ ዝግጅት በኋላ መጠየቁ አይቀርም። ምን ያህል ገንዘብ ተሰበሰበ ተብሎ መጠየቁ ስለማይቀር ይሄ ስማችንም ስለሆነ ነገ ከነገ ወዲያ ደግሞ ሌላም ታሪክ መስራት የምንችል ሙስሊሞች መሆናችንን ለማስመስከር ሁሉም ሰው መረባረብ አለበት እላለሁ። ሌላው ሌሎች ሙስሊም ወገኖቻችን ሀረር፣ ሶማሌ ምናምን ያሉት እንትን ራሳቸውን እያደራጁ አካባቢውን ሞጣን እየሄዱ ቢያዩት እና ለሞጣ ሙስሊሞች አለሁላችሁ ቢሏቸው ደስ ይለኛል። ይህን ነው መልክቴ። ብስሚላ መጨረሻ ማለት የምፈልገው ትንሽ ነገሮች ናቸው። አንደኛ ሁሉም ኢትዮጵያዊ ሃይማኖትም ብሔረሰባዊ ማንነትም ሳይለየው እና የኔ አስተዋጽኦ እዚህ ግባ የሚባል ነው ወይም ትንሽ ነው የኔ ምን አለው ሳይል ያለውን ወይም በሚችለው መጠን አስተዋጽኦውን እንዲያበረክት ነው የመጀመሪያው የማስተላልፈው መልእክት። ሁለተኛው ገንዘቡን አሁን ከጥር 22 አለን እንጂ ከዛ በፊትም ዛሬም ነገም ባሉት ቀናት ማስገባት ይቻላል። ከ22 በኋላም ማስገባት አይቻልም አይደለም። 22 ሀገራዊ ንቅናቄ ነው፣ በጋራ በሁሉም መስጂዶች ላይ የሚካሄድ ወጥ ፕሮግራም ነው ማለት ነው እንጂ ከዛ በፊትም በኋላም ማስገባት አይቻልም ማለት አይደለም። እንግዲህ በእለቱ ዛሬም ማካሄድ ይቻላል ማለት ነው። ያንን አቅም የፈለገ ሰው ሞባይል ባንኪንግ አለ ለምሳሌ፣ ዛሬ ቁጭ ብሎ እዚህ አሁን ይህንን ፕሮግራም የሚያይ ሰው ቀጥታ መላክ ይችላል ማለት ነው። አካውንቶቹ ምናልባት እርግጠኛ አይደለሁም፣ እዚህ ስክሪን ላይም ልታዩት ትችላላችሁ።
ስለዚህ በመታየት የአካውንት ቁጥር ገቢ ማድረግ ነው። ኦፊሻሊ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሙጣ ማሰባሰቢያ የከፈታቸው ይፋዊ አካውንቶች ናቸው። ሌላ ከዚህ በፊት የተሰበሰቡ አሁን ከ22 በፊት ከዛሬ በፊትም በየቦታው የተሰበሰቡ ገንዘቦች አሉ። እነሱንም ገንዘቦች ወደ የሰበሰባችሁ ወንድሞች ካላችሁ ወደ መጅሊስ አካውንት ገቢ እንድታደርጉ ነው አስተያየት ወይም ደግሞ መልእክቴን የሚያቀርበው። መጨረሻ ላይ ለሚዲያዎች ነው። ሚዲያዎች የምናካሂደውን ይህንን አጠቃላይ ሞቢላይዜሽን በቂ ሽፋን በመስጠት ሚዛናዊ ሽፋን በመስጠት ድጋፍ እንድታደርጉ ነው። ምክንያቱም የህዝብ ግንኙነት ስራ በጣም ለዚህ ስኬት ከሁሉም በላይ አስተዋጽኦ አለው። ስለዚህ በቂ ሽፋን እንድትሰጡ፣ ሁኔታዎችን ደግሞ ሚዛናዊ ሆናችሁ እንድትዘግቡ ነው አደራ የምለው። እንግዲህ ጨርሻለሁ። አመሰግናለሁ። እንትኑን ለምሳሌ የጁምአ የሚኖረውን ፕሮግራም በተመለከተ በተቻለ መጠን በየመስጂዶችና የመጅሊስን መዋቅር ተከትሎ ነው ጉዳዮቹ እየተካሄዱ ያሉት። ያልገባቸው ግልጽ ያልሆነላቸው መረጃ የሚፈልጉ ከሆነ ከመጅሊስ አካላት ጋር ኮሚኒኬት ማገናኘትና ተገቢውን መረጃ መጠየቅ ይቻላል። ከዛ ውጪ በእለቱ የሚሰበሰቡ ገንዘቦችን ወደ ተከፈቱ አካውንቶች በእለቱ ማስገባት፣ ቃለ ጉባኤ ተገቢውን ቃለ ጉባኤ መያዝና መፈራረም ያስፈልጋል። በሴቶች በኩል የሚሰበሰቡ ወርቆች፣ ከግለሰቦች የሚገኙ ቼኮች ሊኖሩ ይችላሉ። እነዚሁንም በቆጥሮ በተገቢው መንገድ እዛው ላይ ገልጾ ወደ ዋናው ኮሚቴ ማምጣትና ማስረከብ ያስፈልጋል። ሌሎች ደግሞ ቅጾች አሉ፣ የሚሞሉ ቅጾች አሉ። እነሱን ቅጾችን በተገቢው መንገድ ሰብስቦ ለሚመለከተው አካል ማስረከብን እንዳይረሱ። የሚሰበሰቡበትን ገንዘቡ የሚሰበሰብበትን ካርቶኖች ሊሆን ይችላል ወይም ሌላ የመሰብሰቢያ መንገድ ከወዲሁ በቂ ዝግጅት አድርጎ ቁጥር ሰጥቶ ተገቢውን ጥንቃቄ አድርጎ፣ ምክንያቱም የማይመለከታቸው ካርቶኖች እንዳይገቡ የመስጂዱ ማህተም ሊሆን ይችላል፣ የኮሚቴው ፊርማ ሊሆን ይችላል። እነሱ እንደየ አካባቢው ተጨባጭ ሁኔታ አመቺ ነው ባሉት መንገድ ተገቢውን ጥንቃቄ አድርገው ይህንን ታሪካዊ ስራ እንድንሰራ እና ወገኖቻችንን ቀና እንድናደርግ መልእክቴ ነው። አመሰግናለሁ ስለሰጣችሁኝ ቃለ ምልልስ። ሶስታችሁንም በጣም አመሰግናለሁ። በቢላል ሚዲያ ስም ቢላል ሚዲያ ጉዳዩ ከተከሰተበት ጊዜ ጀምሮ እስካሁን እየዘገብነው ነው ያለው። በመረጃ ሰዓታችን በደንብ አድርገን እየዘገብነው ነው ያለው። ያሉትን መረጃዎች እንደው ያሳጠርናቸው ነገሮች ካሉ ምከሩን፣ እንመጣለን፣ እንዘግባለን። አሁንም ቢሆን ከጎናችሁ ነው ያለ ነው። የድጋፍ ስብሰባ ወይም የገንዘብ ስብሰባ በሚደረግባቸው ቦታዎች ተገኝተን በተቻለ መጠን ላይቭ ለማስተላለፍ እንሞክራለን። ለዓለም አቀፍ ማህበረሰብም እዚህም ላለው ማህበረሰብ ላይቭ ለማስተላለፍ እንሞክራለን። እንግዲህ ያለውን ነገር ይሄ ነው በእኛ ንያ። እንግዲህ ሌሎችንም ድጋፎች ከኛ የሚጠይቀውን ኮሚትመንት ከእናንተ ጋር ነን። ከዛም በኋላ ብሩም ከተሰበሰበ በኋላ ከመሰብሰቡም በፊት ያሉትን ተዋረዶች የሚፈለጉትን ነገሮች በሚዲያው መግለጽ ትችላላችሁ። ይሄኛውም አንዱ ነገር ነው። ከተሰበሰበም በኋላ ደግሞ መተን ለህዝቡ ይህን ያህል ደርሰናል፣ ይህን ያህል እንዲሆናል የሚለውን ነገር እንዘግባለን። ከዛን ደግሞ ቀጥሎ ደግሞ ሰዎቹም በቦታው ተደርሰን ደግሞ ስናቋቁም ወደ ቦታው ሴትል ስናረጋቸውም የተሻለ ነገር ሲሆኑም ይህን እንዳይም ደረጃ ላይ መተን ለመዘገብ እኛ እንደ ቢላል ሚዲያ ዝግጁ ነን። ተመልካቾቻችን፣ እያቀረብንላችሁ ፕሮግራም ይሄ ነው። ስለተከታተላችሁን በጣም እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሞጣ የድጋፍ ማሰባሰቢያ አካውንት ይፋ አድርጓል። አካውንት ስም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሞጣ ድጋፍ ማሰባሰቢያ የሚል ሲሆን የሂሳብ ቁጥሮቹም የኢትዮጵያ ንግድ ባንክ ቀራኒዮ ቅርንጫፍ 1031 51 48 457 ኦሮሚያ ህብረት ስራ ባንክ አባ ነፍሶ ቅርንጫፍ 10054 28 04 28 ሲሆን አዋሽ ባንክ ልደታ ቅርንጫፍ 01 30 40 69 69 03 01 በእነዚህ ድጋፍ መስጠት ትችላላችሁ። በሞጣ ንብረቱ የተቃጠለበት የሞጣው ተወላጅ የሆነው አቶ አብዱል ቃድር አነጋግረናቸዋል። እንደሚከተለው ይቀርባል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃ ተከታታዮች፣ አሁን አጠገቤ የሚገኘው አብዱል ቃድር የተሰኘው ወንድማችን ነው። አብዱል ቃድር የሞጣ ተወላጅ ነው። በሞጣ ሱቃቸው ከተቃጠለባቸው እና ንብረቶቻቸው ከወደሙባቸው ግለሰቦች አንዱ ነው። ዛሬ በቢላል መረጃችን ይዘንላችሁ ቀርበናል። ያለውን ስሜት የነበረውን ስሜት ጉዳዩ ሲከሰትባቸው የነበረውን ነገር ያስረዳናል። አብራችሁ ተከታተሉን። አብዱል ቃድር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው አብዱል ቃድር? ያኔ ይሄ የመስጊዶች ሲቃጠሉ እና ሱቅህ ሲቃጠል የነበረው ስሜት እስቲ አስረዳኝ። والله ከአእሜ በላይ ነው፣ ለመግለጽ ራሱ በጣም ይከብደኛል። ምን ሁኔታዎቹ የተቀነባበሩ ሰፋ አድርገው ያደረጉት ነገር ነው። እኔ በዛይዋይ ከሳምንት በፊት ሄጄ እዛ አካባቢ ነበር ያለሁት። ጧቱን ልመጣ ትኬት ማታውን ነው ይሄ ድርጊት ተፈጠረ። 11 ሰዓት ከ20 አካባቢ እንትላሉት ጊዮርጊስ ተቃጠላሉና ፊሽካ ነፉ። ፊሽካ ማለት ጥይት ተኮሱ። በየአካባቢው እየተኮሰ መጣ። መስጊዱ እኔ ከለኛው ከአየር ማረፊያው መስጊድ ነበር ያለሁት። እዛ እንዳለሁ ጊዮርጊስ ተቃጠለ ተባለ። ሁይ ያለ ነው የመጣው ሰው። ምን ልበልህ እኔ መስጊዱ ማትረፍ አልቻልንም። በቃ እኔ ምን እንደምልህ ለመግለጽ ራሱ ያዳግተኛል። አንድ ሰዓት ተኩል አካባቢ መግሪብ ሰግድን ነው ከቦ እንደገና የሰው ምን ልበልህ ሰው ለማለት ይከብድሃል። አንበጣ ማለት ነው የመጣብን እንጂ ሰው አይደለም። የሀገራችን ሰው ማለት አችልም። እኔ የማላውቀው ሰው ነው በአጠቃላይ ያለ የማላውቃቸው። ጨለማም ተገና አድርገው ነው የመጡት። ሆን ተብሎ የከተማ አስተዳደሩ የሚሊሻ ዘርፍ ኃላፊ፣ የጸጥታ ዘርፍ ኃላፊ፣ ሁሉም የተቀነባበረ ሴራ ነው የተሰራብን። ደባ ነው መግለጽ እኔ ምን ልበልህ እኔ ወላሂ ሱቃችን ተቃጠለ። የሰማሁት 9 ሰዓት ነው። ምንም በለት ሁለት ራሱ ማወቅ አልቻልኩም። እኔ ምን ልበልህ ምን ብዬ ላስረዳ፣ ከየት እስከ የት ላስረዳ። ኢትዮጵያ ሰላምናት ይባላል። በእኛ ላይ በሙስሊሞች ላይ የእኛን ራሱ በእንትን ላይ ማየት ትችላለህ። የክርስቲያን የተከራየ አለ ከእኛ ፎቅ ራሱ ከተቃጠለ የክርስቲያን አለ። የክርስቲያኑ ምንም አልተነካችም። የእኛ የሙስሊሞችም የኔ የታናሽ ወንድሜና ፎቁ የእኛ ነው። የትንሽ ወንድሜና የጓደኛችን በሙሉ ንብረታችን ይወደመብን። አንተ መስጊድ ውስጥ በነበርክበት ሰዓት ነው ይሄ ነገር የተከሰተው፣ ይሄ ቃጠሎ የተከሰተው እና ወደ መስጊዱ ሆ ብለው ሲመጡና መስጊዱን ለማቃጠል እሳት ሲያዘጋጁ የነበረ ስሜት ምን አይነት ነበር? ከመስጊዱ ውስጥ የነበረ ወንድሜ ነው፣ ታላቅ ወንድሜ ኡስታዙ ነው። እሱ እዛ ውስጥ እያለ መጥተው ሲደፉበት ወላሂ ነፍሴን አላወቅኩትም። በቃ እኔ ከዘራ ነው ይዤ የሮጥኩት። ምንም አልተዘጋጀንበት፣ እኛ የተዘጋጀንበት ነገር የለም። ሁሉም ነገር እነሱ ድንጋ የድንጋ ሮምታና የጥይት በጥይት በመሳሪያ ታጅበው እኮ ነው የመጡት። እኛ ሲቪል ነን፣ እነሱ በመሳሪያ ታጅበው የጥይት ሩምታ እና የድንጋ ሩምታ ነው ያወረዱብን። ስለዚህ እሱን ታላቅ ወንድሜን ራሱ ከጓደኞች ጋር ሁለት ሶስት ሁነን ነው ተባብረን በመስኮት ነው አሾልከን ያወጣናቸው እንጂ እሳቸውንም እኮ ገለዋቸዋል። አላተረፏቸውም። ቢያገኟቸው ራሱ ገለዋቸዋል። ግን አሾልከን በመስኮት ነው ያወጣናቸው። ያኔ ስሜቱ ምንም አሁን በርዶልኛል። ምንም ስሜት የለኝም ልንገርህ። ከዛ ባሻገር ደግሞ ምን አይነት ግለሰቦች ናቸው እንደዚሁ እየጨፈሩ ነበር? በጎንኛ እያጠፋን ኪታቦች እንዳይቃጠሉ ከወዲህ አለች። መስጊዱን ማትረፍ አልቻልንም። በአጠቃላይ በቤንዚል ከላው ከጭንቅላቱን ያያያዙት ማትረፍ አልቻልንም። ቤንዚል በቤንዚል እንዴት እንደተሰቀሉ እኔ ግራ ይገባኛል። ቤንዚል በትክክለኛ ቤንዚል የሚያቀብል ሰው አለ? የፖሊስ መኪና አለች እኮ። የፖሊስ መኪና እኮ ታጅበው ነው ያሉት እኮ። ፖሊስ እኮ እነሱን ድጋፍ አድርጎ ነው እያገዛቸው ያለ። ስለዚህ በአጠቃላይ ቅንጭላቱን ያያያዙት እሱ። መስጊዱን ማትረፍ ስለም አልቻልን የወድኘቱን የኡስታዙን የኪታቦችን እንትን ለማትረፍ ጓደኞችን ጠርቼ ተረባርበን የችኘቱን ያተረፍን እንጂ ያኛው ማትረፍ አልቻለም። በቤንዚል ነው፣ በትክክለኛ ቤንዚል ነው። ከዛም ከዚህኛው አንድ ታጣቂ ወንድማችን ነበር፣ እሱ የተመዘገበ መሳሪያ ነበር። እሱ ስለተኮሰባቸው መግባት ፈርተው እሷንም አላቃጥሏት እንጨት ከጎኑ ያለውን አቃጥለው አያይዘውት ነው የሄዱ። ያችን ኪታቦችን አትርፈናል። በዚያ መልኩ ላይ ያተረፍ ነው። ያችን እያጠፋን እያለ ይገባዋል እያሉ እየጨፈሩ ከውጭ አሉ። የህዝብ ማቱ ውጭ ከበሩ ውጭ አሉ እየጨፈሩ ነው ያሉት።
ይገባዋል ይገባዋል እያሉ እየጨፈሩ ነው ያሉት። እኛ በስንት መከራ ያችን አጥፍተን ወደ ቤታችን ተመልሰን ገባን። ፎቁ ላይ ያኔ ቃጠሎ ሲደረግ አንተ አልነበርክም? አላየህም? የለሁም። እኔ ከላይ ነው ያለን፣ ማንም የለም። እንዲያውም ወንድሜ 11 ሰዓት ተኩል ያቺ ፊሽካ ስትነፋ ወንድሜ የእህቴ ልጅ አለ የወንድሜ ልጅ አለ ዘግተው እንደተቀመጡ ውጡ ብዬ አስወጥቻቸው ወደ ቤታቸው ሄዱ። ያ ክስተት የሆነ ከምሽቱ 1 ሰዓት ተኩል እስከ 2 ሰዓት ባለው ነው ይሄ የሆነ የሱቃችን የተቃጠለ። ያወቅሁ የሰማሁት ግን ለሊቱ 6 ሰዓት ወይም 7 ሰዓት አካባቢ ነው የሰማሁት። እንደ አንድ ግለሰብ ለፍተህ ጥረህ ግረህ ያፈራኸው ንብረት ሄደህ ስታየው አመድ ሆኖ ስታየው ምን አይነት ስሜት ነበር የተሰማ? ምን እኔ 20 ዓመት ነው በሰው ሀገር የኖርኩት፣ 20 ዓመት ሳውዲ አረቢያ ነው የኖርኩት። 20 ዓመት ኑሬ ያንን ነገር አፍርቻለሁ። ጧት ተቃጠለ ብዬሳ ያንን ሳይ እኔ ምን ልበለህ። አገራችን ነው ብለን ያንን ነገር ፎቅ ገንብተን ያችን ርስት ያችን አለች ብዬ ነው የመጣሁት። ያችን አጣሁን። እንግዲህ ምን እንደማደርግ አላውቅም፣ ወላሂ ምን እንደማደርግ። ታናሽ ወንድሜ አሁንም ቢሆን እንደ አልተጠረገም፣ በቃ አትጥረገው የአገር ይየው እስኪ ህዝብ ይየው ብዬ እስካሁን ድረስ አልተጠረገም። የዛ የፎቃችን እና የዛ ማርዘነብ እስካሁን ድረስ አልተጠረገም። እኔ ምንም ነገር እኮ የለም። አንተ ሁሉን ነገር ነው ያወደሙት። ምን እንደምልህ እኔ አሁንማ በርዶልኝ፣ አልሐምዱሊላህ ረብ አለሚን። አሁን እስቲ የሆነ መለስ ብለህ ስታስበው የነበረህን ህይወት አሁን ያለህን ህይወት ስታነጻጽረው ምን አይነት ስሜት ያድርብሃል? ጨለማ ህይወት፣ አሁን በአሁኑ ሰዓት ጨለማ ህይወት ነው ያለ ነው። ግን እንሻአላህ ፈረጃ ይመጣል ብዬ አምናለሁ። እንሻአላህ እንኳን ነፍስ አልጠፋ እንጂ አልሐምዱሊላህ ረብ ልዓለሚን። አላህ የሰጠን አላህ ይረዝቀናል። እንሻአላህ በዚህ ነው ተስፋ ያለኝ እንጂ አሁን ምንም ነገር ርዝራዥ የለም። ፎቁም ያቺ ከዛች ያቺ አለች ብዬ ነበር የመጡ ይችን ወደመች። ታንደሽ ወንድም የሚያዛ ነበር ያለ ምን እንደማድረግ እኔ አላውቅም። እስቲ ምን ያህል ቤተሰብ ነው ያለ? እነዚህም ቤተሰቦች አሁን ይሄ ንብረት ከወደመብህ በኋላ በምንድን ነው እያስተዳደርካቸው ያለ? ቤት ያንኑ መሸጥ ነው እንጂ ሌላ ምንም አማራጭ የለኝም። አራት ልጆች አምስት ልጆች አሉኝ ከኔ ጋር ባለቤቴ ሰባት ነን ማለት ነው። የታናሽ ወንድሜም እንደዚህ የሆነ አራት ልጆች አሉት ባልና ሚስት ስድስት ቤተሰብ ምን እንደሚያደርግ ራሱ ግራ እየገባ ነው። ያንኛ አማራጭ እንግዲህ አሁን ያንን ፎቅ ሽጬ በቃ ማህበር ነው አራት ነን ለአራት ነን የተጠራ ነው። ከአራቶች እንግዲህ አንዱ እኔ ሽጬ መሄድ ነው። ያቺ አለች ብዬ ነው የመጣሁ። ያችን ሽጬ መውጣት ነው ያለብኝ። ሌላ ምንም አላማ የለኝም። ደግሜ ወደ ስደትም አልሄድም። ያችን ሽጬ እንግዲህ ወደሚ ዝቅ ብዬ መስራት ነው ያለኝ አማራጭ። ሌላ ምንም አማራጭ የለኝም። ንብረት ለማፍራት የሄድክበትን እስቲ ጉዞ እስቲ አስታውሰን፣ ልፋትህን፣ ድካምህን። ወላሂ ከነባለቤቴ ነው ይገርመሃል። ከነባለቤቴ 18 ዓመት ከእሷ ጋር ሰርቻለሁ። እሷ ልጆች አፍርቻለሁ ወዛው ከዛ ነው ተወልደ የመጡ ልጆችም። አሁን እሷ ከመጣች ቢያንስ 4 ዓመት ሆኗታል። እኔ 20 ዓመት ሞልቼ ነው የመጣሁት። ይቺ አለች ቪዜ ይቺን ተስፋ አድርጌ ነበር የመጣሁት። አሁን ምን እንደማደርግ እንዳልኩ ይቺን ሽጬ እንግዲህ ወደ ወረድ ብዬ መስራት ነው ያለብኝ። ሌላ ምንም አማራጭ የለኝም። 20 ዓመት ነው የምልህ፣ 20 ዓመት በቪዛ 20 ዓመት ሳውዲ አረቢያ ኑሬ ነው የመጣሁት። አልሐምዱሊላህ እናት አለችኝ፣ ወንድሞች አሉኝ። አልሐምዱሊላህ ደህና ነበርኩ። ይቺን ተስፋ አድርጌ መጥቼ ይሄ ሁሉንም ነገር በቃ አጨለሙብን። ጨለማ ነው አሁን ያለነው ህይወት፣ ጨለማ ነው። ምን እንደማደርግ ምን እንደምናደርግ ራሱ ግራ ገብቶኛል። ድንገት አንድ ቀን ማታ ተነስቶ ንብረትህን አቃጥለው ሰዎች ከበው ሲጨፍሩ ማደራቸውን ስትሰማ እንደው ምንድን ነው ውስጥ እየተሰማ ያለው? ማታስ መጥተው ቤትህ ሲፎክሩ ቤታችሁ ውጡ እያሉ ሲፎክሩባችሁ ምን አይነት ስሜት ነበረው? መግለጽ በቃ ምን መናገር ራሱ ምንም ትርጉም የለው ነው የምልህ። በቃ ከአእምሮ ከሀሳቤ ውጭ ነው ያለ ነው የምልህ። ሁሉም ነገር ከአቅም በላይ ነው፣ ከአቅም በላይ ነው የተደረገው ድርጊት። በቃ ከመጀመሪያ እስከ መጨረሻ አለማሰብ ይሻለኛል እንጂ እኔ አሁን ሶላትን መስገድ አልቻልኩም። በቅጡ የተወሰኑት ነገር ማስተዋሰም አልቻልኩም። ያለው ነገር ያለው ጭፈራ ያለው ሂደት ያንን ነገር ሳስብ እኔ ራሴው እኔነቴን እረሳለሁ። አይደለም ህይወቴን መምራት ቤተሰብ መምራትና ራሴን መምራት አሁን እየቻልኩ አይደለም ያለሁት። ያኔ ሲቃጠል መቼም ህጻናቶች ያሏቸው ልጆች አሉ፣ ህጻናቶች ልጆች ያሏቸው ሰዎች አሉ። እነዚህ ልጆች ህጻናቶች ሲያለቅሱ፣ እናቶች ሲያለቅሱ፣ እናቶች ሲሯሯጡ፣ ከእሳት ጋር ከአመድ ጋር ሲሯሯጡ ምን አይነት ስሜት ነው የተሰማ? ወጣቱ እዛ የነበረው ወጣት ሙስሊም ወጣት ምን አይነት ስሜት ነበር ያደረበት? ምን እንዳለ የታላቁ ልጅ ምን እንዳለ እናቱ ስታለቅስ ምን እንዳለ ታውቃለህ? ማማ አታልቅሽ፣ እኔ ከእንትን
ከመንግስት ትምህርት ቤት እገባልሻለሁ ማማ አታልቅሽ እያ የኛ ብቻ እኮ አይደለም ስለንቦናችን ከሆነ የጎዱት የልጆቻችንም ጭምር ነው። የትንንሾች ዛሬ አሁን ከእንትን ላይ የሚሸኑት ካልጋ ላይ እየሸኑ እኮ ነው ያለው ልጆች። ልጆች እኮ አሁን የኛ አይደለም እኛ ትንሽ ሀሳባችን ትንሽ እንትን ስላለ ብዙ ነገር ስላየን ትንሽ ተሽለናል። አሁን ልጆቻችን እኮ እየተረበሹ ነው ያሉት። ኳ ባለው ቁጥር እኮ ይሄ ነገር ሊመጣ ነው ምን ሊመጣ ነው እያሉ እኮ ስነ ልቦናቸው ተጎድቷል። ከኛ የበለጠ የልጆቻችን ነው ስነ ልቦናቸው የተጎዳ። ማማ አታልቅሽ መንግስት ትምህርት ቤት እገባልሻለሁ ሲል ምን አይነት ስሜት ተሰማ? የበለጠ ከዚያ የበለጠ ስነ ልቦና የደረሰ ያደረሰብኝ የእነሱ ነው። የእኛስ መቼም ሰርተን ያፈራ ነው እንሰራለን የሚል ሀሳብ ነበረን፣ ግን የእነሱ ስነ ልቦና አሁንም ቢሆን ኳ ባለ ቁጥር በቃ ምንም ስነ ልቦና በጣም የእነሱን ስነ ልቦና እንትን ማለት ማምጣት በጣም ይከብዳል። በጣም ከባድ ነው የእነሱን መመለስ። የእኛስ የኛ ነው መቼም። አሁን ለሞጣ ማህበረሰቡ ለተጎዱ ማህበረሰቦች በተወሰነ መልኩ ድጋፍ ለማድረግ የተሰባሰቡ ወንድም እህቶች አሉ። ይህን ቀና ሀሳብ እንዲደግፍ ማህበረሰቡን እስቲ እንግዲህ ከሚገባ በላይ ሶሻል ሚዲያም ሁሉም ነገር ግልጽ የሆነ ነገር ይመስለኛል። ከእኔ በበለጠ ስንት አሁን ቤታቸው ባዶ፣ እኔስ አንዳንድ የሰጧቸው ሰዎች ነበሩ እነሱን እየመለሱልኝ እነሱን እየበላሁ፣ ግን ከእኔ በታች ሌላ ብላችሁ ብዙ ሰዎች አሁን ቤታቸው ጓዳቸው የሚበሉት የሚጠጡ ሰዎች ያጡ ሰዎች አሉ። ባካችሁ ሊላህ በሉላቸው፣ ከጎናቸው ልንቆም ከጎናቸው ልትቆሙላቸው ይገባል። በጣም እናመሰግናለን ስለሰጠህን ቃለ ምልልስ። ቀረ የምትለው እዚች ጋር ጎደለ የምትለው ነገር ሀሳብ ካለ፣ በተለይ ደግሞ የምታውቃቸው እንደዚህ የቸገራቸው ሰዎች ካሉ አብሽሩ በላቸው። አይዟችሁ፣ ብዙ ወንድም ከጎናችሁ እንደሚቆም ተስፋ አለኝ። መጅሊስም የኢትዮጵያ ፌዴራል መጅሊስም ከጎናቸው እንደቆመ ልገልጽላቸው እወዳለሁ። ብዙ ከየሞጣ ተወላጆችም ከመጀመሪያ እስካሁን ድረስ የሚያደርጉትን ድጋፍ ወላሂ ልንገርህና በጣም በጣም እኔ በጣም ከሚገባ በላይ ነው ማድረግ የምፈልገው። ኢንሻአላህ አላህ ጀዛቸውን አላህ ይክፈለው። ለነሱም ለወገን ደራሽ ወገን ነው እንግዲህ፣ አላህ ጀዛቸውን ይክፈለው። ሌላ ምንም ምለው ነገር የለኝም። የቢላል መረጃ ተከታታዮች እንግዲህ ወንድማችን ያለውን ሁሉ ሰምተናል። የነበረውን ሁኔታ እንደዚህ መለስ አድርጎ አስታውሶናል። እንግዲህ የደረሰው ችግር ይህ ነው የሚባል አይደለም። ሁላችንም ልንረባረብ፣ ሁላችንም ተሳትፈን፣ ሁላችንም ያለንን ነገር አድርገን ለሞጣ ህዝቦች ልንደርስላቸው ይገባል። የበኩላችን አስተዋጽኦ እናድርግ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የፊታችን ጁማ ጥር 22 በሞጣ በደረሰው የሽብር ጥቃት ለተጎዱ ሙስሊሞች በሀገር አቀፍና በዓለም አቀፍ ደረጃ የድጋፍ ማሰባሰብ መርሃ ግብር ይካሄዳል። በዚህ መርሃ ግብር በተግባር ሁላችንም ከተጎጂዎቹ ጎን በመቆም መልሰን ልናቋቁማቸውና ስነ ልቦናቸው ልንጠግን ይገባል ተብሏል። በዚህ ዕለት ሁሉም ሙስሊም ማህበረሰብ በታሪክ ተወቃሽ ላለመሆን በቻለው አቅም አሻራውን ሊያሳርፍ ይገባልም ተብሏል። ውድ የቢላል መረጃ ተከታታዮቻችን፣ የሞጣን ጉዳይ እስካሁን ድረስ እየዘገብን አብረናችሁ መቆየታችን ይታወቃል። በዚህ ጉዳይ ላይም አዲስ ነገሮች ሲኖሩ ወደ እናንተ የምናቀርብ ይሆናል። ከደንገጎ ወደ ሀረር የሚወስደው መንገድ በዛሬው ዕለት ዝግ ሆኖ መዋሉን የአንድ የአካባቢው ነዋሪ ገለጹ። በአራድ ከተማ ባንኮችና የንግድ ሱቆች ዝግ ሆኖ መዋላቸውንም ተናግረዋል። ምክንያቱ በውል ባልታወቀ ምክንያት ከዛሬ ማለዳ ጀምሮ ከደንገጎ ወደ ሀረር የሚወስደው መንገድ ዝግ ሆኖ መዋሉን አንድ ስማቸው እንዲገለጽ ያልፈለጉ የአካባቢው ነዋሪ ለዶቼቬሌ በሰጡት አስተያየት ገልጸዋል። አስተያየት ሰጪው እንዳሉት በሀረር ከተማ ባንኮችና የግል ሱቆች ዝግ ሆነው ውለዋል። በከተማው አንዳንድ አካባቢዎች የከተማው ትራንስፖርት ባለመኖሩ ህብረተሰብ በእግር ለመንቀሳቀስ መገደዱንም ተናግ የሀረሬ ክልል ፖሊስ ኮሚሽን ኮሚሽነር ረመዳን ዑመር አውዳይና ሀረሚያ አካባቢ መንገድ መዘጋቱን መስማታቸውንና በዚህ ምክንያት የሀረር መናኸሪያ ዝግ ሆኖ መዋሉን ለዲደብሊው በስልክ አረጋግጠዋል። በከተማ ውስን ቦታዎች መንገድ ለመዝጋት ተሞክሮ በጸጥታ ኃይል እንዲቆም መደረጉንም አስረድተዋል። በከተማ ባንኮችና የግል ሱቆች ለመዘጋታቸው ለቀርበላቸው ጥያቄ አብዛኛው ባንኮች መናኸሪያው አካባቢ የሚገኙ በመሆኑና ትራንስፖርት አገልግሎት ሲቋረጥ በስጋት ዘግተው ሊሆን ይችላል ብለዋል። ዛሬ ማለዳ ከጅጅጋ ወደ አዲስ አበባ የሄዱ የነበሩ ሀገር አቋራጭ ተሽከርካሪዎች ባቢሌ ላይ መቆማቸውም ተገልጿል። የክልሉ ፖሊስና የጸጥታ ኃይሉ በንቃት የከተማውን ሰላም በመጠበቅ ላይ መሆናቸውን አስታውቀዋል። በተያያዘም ዜና ቢላል መረጃ በሀረር ስለተከሰተው ክስተት መረጃ እንዲሰጠን ስሙ እንዲጠቀስ ካልፈለገ አንድ ወጣት ጋር አጭር ቃለ መጠየቅ ያደርጋል። አሰላሙ አለይኩም። ወአለይኩም ሰላም ረካት። እሺ፣ እብራሂም እባላለሁ ከቢላል ሚዲያ ነበር ምደውልህ። እሺ
እሺ ዛሬ በሐረር የተለየ የሰላም አለመረጋጋት ሁኔታዎች ተፈጥሯል የሚል መረጃ ደርሶን ነበር። እስኪ እዚህ ላይ ያለህን ሐሳብ አካፍልን። እሺ ያው እኔ በኩሌ ብዙ ጊዜ በእንትን ሶሻል ሚዲያ ላይ ብዙ ጊዜ ይተላለፋል፣ ብዙ ጊዜ የሚለጠፋል የአይነት ነገሮች። ነገ ይዘጋል፣ ሱቅ ይዘጋል ምናምን ከተባለ ያው የሐረር ህዝብ በቃ ያው ተግባራዊ ያደርገዋል። አዎ ተግባራዊ ያደርገው ብዙም እንትን አይልም። ለረብሻም እንትን ተጋላጭ የሆኑ ነገሮችን ብዙ ጊዜ ማከናወንም ስለማይፈልጉ በቃ ያው ቅድመን ጥንቃቄ ለማድረግ አብዛኞቹ አይክቱም ማለት ነው ሱቆቹን። እስኪ ዛሬ ሐረር ላይ የሆኑት ክስተቶች ምን ምንድን ናቸው? የሱቅ መዘጋት አሁን እንደጠቆምከን እና ሌሎቹን አጠቃላይ እስኪ የተፈጠሩትን ሁኔታዎች ለቢላል መረጃ አድማጮች እና ተመልካቾች አካፍለን። እሺ እኔ እንዳይ ከሆነ ያው ስወጣ ብዙም እንትን ግርግርም ረብሻም አልነበረም። ያው ትራንስፖርት ቆሞ ነበር። እሺ ሰው መንገድ ላይ በሰላም ይሄድ ነበር። ያው እንደተለመደው ሰኩሪቲም አለ፣ ያው ዝም ብሎ እነሱም ይዞራሉ። ግን ሰው ዝም ብሎ የህግ አካላት በከተማው ላይ ፖሊስ እና ፌደራል ፖሊሶች ፌደራል ፖሊስ እና መከላከያም ያው የክልሉ ፖሊስም ያው እየዞሩ ያው ያለውን ችግር ሁኔታዎችን ለማጣራት ያህል ሲዞሩ ነበር። እኔም ያው እስከ 8 ሰዓት እስከ 8 ተኩል ውጪ ነበርኩኝ። ወደ 4 ሰዓት አካባቢ ነበር መንገድ መዘጋት የጀመረው። መዘጋት ከክፍለ ሀገር የሚገቡ ወይስ እዛው ከተማው ላይ? ከተማው ላይ ያው እሺ ሲንቀሳቀሱ የነበሩ ባጃጆችም ነበሩ። ያው ስጋት ምናምን ስላለ አብዛኞቹ አልወጡም፣ በቃ ያው ወደ የቤታቸው ምናምን ተመልሰዋል። ስለዚህ በከተማው ላይ የሱቅ መዘጋቶች እንዲሁም የመኪኖችና የባጃጆች እንዲሁም ሌሎች እንቅስቃሴዎች ቁመው ነው የዋሉት ማለት ያስችላል? አዎ ቁመው ነው የዋሉት። ያው መንግስት መስሪያ ቤቶች ባንክ እየሰራ ነበር፣ ያው ከሰዓት ጨረሰን ባንክም ተዘግቷል። እሺ አሁንስ ያለችበት ሁኔታ ሐረር ከተማ አሁን ላይ ምን ሁኔታ ላይ ትገኛለች? አሁን በዚህ ሰዓት አሁን ስቅረጭ ነው፣ ምንም የለም። ሱቆችም አልተከፈቱም? የንግድ ቦታዎች አይ ከዚህ አልተከፈቱ። ከሰዓት በኋላ በቃ አልተከፈቱ። ከሰዓት ተዘግቶ ስንት ሰዓት ነው ይሄ ነገር? ከአራት ሰዓት ጀምሮ ነው ነገሮቹ ክስተቶቹ መከናወን የጀመሩት፣ የሱቅ መዘጋት እንቅስቃሴ። እሺ በመጨረሻ የምታስተላልፈው መልእክት ካለ ያለውን ሀሳብን ያለህን ሀሳብ ማካፈል ትችላለህ። አዎ እኔ በበኩል የማስተላልፈው ነገር ካለኝ ማለት ነው። እሺ እኛ በተለይ እኛ ሙስሊሞች የሆነ ነገር እንጀምራለን፣ አንጨርሰውም፣ የሆነ ነገር ውስጥ እንገባለን፣ ፍጻሜ የለውም፣ ፍጻሜው ደግሞ አያምርም፣ ፍጻሜያችን ደግሞ ክፍፍል ላይ ነው የሚሆነው። ይህንን አስተካክለን አንድነታችንን ካጠናከረን እርስ በርሳችን ትችቱን ትተነው ወደ አንድነት ከተመለሰን ያው ድላችንም ጥንካሬያችንም ጨምራል ብዬ ነው የማስተላልፈው። እኔ ይህንን ነገር ነው የማስተላልፈው። ሐረር ላይ ለተከሰተው ክስተት ከቦታው ሆነ ለሰጠህን መረጃ በቢላል ሚዲያ ስም ከልብ አመሰግናለሁ። እኔም አመሰግናለሁ። ጀዛከላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገው ድርድር እንደገና መጀመሯ ተገለጸ። ኢብራሂም አባተ ተጨማሪ መረጃ አለው። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገውን ድርድር እንደገና መጀመሯ ተገለጸ። የጠቅላይ ሚኒስትር የኢኮኖሚና ፖሊሲ አማካሪ አቶ ማሞ ምህረቱ ኢትዮጵያ የድርጅቱ አባል ለመሆን ስታደርገው የነበረው ድርድር ከዓመታት ቆይታ በኋላ መጀመሯን በትዊተር ገጻቸው አስፍረዋል። አማካሪው ኢትዮጵያ የድርጅት አባል ለመሆን የምታደርገውን ጥረት በመደገፍ ላይ ለሚገኙት የወቅቱ የድርጅቱ ጀነራል ዳይሬክተር ሮቤርቶ አዘቬዶ ምስጋና አቅርበዋል። ድርድሩን ለማካሄድ በጠቅላይ ሚኒስትር ዶክተር አብይ አህመድ መራጭነት በአቶ ማሞ ምህረቱ የሚመራ አስር የኮሚቴ አባላት ከወራት በፊት መመረጣቸው የሚታወስ ነው። እነዚህ የኮሚቴ አባላት ከብሔራዊ ባንክ፣ ከብሔራዊ ፕላንና ልማት ኮሚሽን፣ ከንግድ እና ኢንዱስትሪ ሚኒስቴርና ከተለያዩ ተቋማት የተውጣጡ ናቸው። የኮሚቴው አባላት በእቃዎችና በአገልግሎት ዘርፍ የሚደረጉ ስምምነቶች በመመካከር እንደሚወሰኑ ነው የተነገረው።
የንግድና ኢንቨስትመንት ስምምነቶች በአግባቡ መጠቀም ከተቻለ ሀገሪቱ ለጀመረችው የለውጥ ጉዞ ውጤታማነት ትልቅ አጋዥ ናቸው ተብሏል። የንግድና ኢንቨስትመንት ስምምነቶች ለኢንዱስትሪ እድገት፣ ለስራ እድል ፈጠራና ዘላቂ ልማትን ለማረጋገጥ ለተዘጋጁ ስትራቴጂዎች ደጋፊ መሆናቸውን የኢኮኖሚ አማካሪው አቶ ምረቱ ተናግረዋል። በደምቢዶሎ ዩኒቨርሲቲ በታገቱት ተማሪዎች ጉዳይ መንግስት ግልጽ መረጃ ሊሰጥ ይገባል ሲል የህዝብ እንባ ጠባቂ ተቋም አስታውቋል። ፈቲያ አንዋር ተጨማሪ መረጃ አላት። የህዝብ እንባ ጠባቂ ተቋም የ2012 በጀት ዓመት የመጀመሪያውን የስድስት ወራት አፈጻጸም ሪፖርት አስመልክቶ በወጣው መግለጫ የደምቢዶሎ ዩኒቨርሲቲ ተማሪዎች አጋቾችን በተመለከተ በመንግስት በተወሰደው እርምጃ ለህዝብ የተሰጠው መረጃ ምሉእነት የጎደለውና እጅግ የዘገየ ነበር አለ። መንግስት ግልጽ መረጃ መስጠት አለበት ሲልም አሳስቧል። በዋና እንባ ጠባቂ ዶክተር እንዳለ ኃይሌ ግዛው ሰኞ ጥር 18 2012 ተፈርሞ በወጣው መግለጫ ማንኛውም ሰው መረጃን የመጠየቅ የማግኘትና የማስተላለፍ መብት እንዳለው መገናኛ ብዙሃንና የመረጃ ነጻነት አዋጅ ቁጥር 590 ህዝባር 2000 እንደሚደነግግ አስታውሷል። በዚህ መሰረት በደምቢ ዶሎ ዩኒቨርሲቲ የታገቱ ተማሪዎችን አስመልክቶ ስለተወሰደው እርምጃ ለህዝብ የተሰጠው መረጃ መዘግየቱ ብቻ ሳይሆን በተለያዩ የመንግስት አካላት የሚሰጡ መረጃዎች እርስ በርሳቸው የማይጣጣሙና ይመለከታቸዋል የተባሉ አካላት ወደ ሌላው የመግፋትና እኔን አይመለከተኝም የሚለው የበዛ ችግር ሆኗል ሲል አስታውቋል። ተለቀቁ ስለተባሉት ተማሪዎች መንግስት ለማሳየነት ያቀረባቸው ማረጋገጫዎች ባለመኖራቸው ህዝቡ በመላምት እንዲያስብና በመንግስትና በህዝብ መካከል ጥርጣሬ እንዲፈጠርና አለመተማመን እንዲጠነክር አድርጓል ካለ በኋላ ስለዚህ አሁንም የሚመለከተው የመንግስት አካል በታገቱት የዩኒቨርሲቲ ተማሪዎች ጉዳይ ግልጽ መረጃ ሊሰጥ ይገባል ብሏል። ተማሪዎቹን ለማስለቀቅ እየተደረገ ያለ ጥረትን አስመልክቶ ምንም አይነት መረጃ እንደሌለ ያስታወቀው እንባ ጠባቂ ተቋም በዜጎች ያውም በሴቶች ላይ የደረሰን በደል ለማስቆም መንግስት ተነሳሽነት እንዳሳየ አብዛኛው ህዝብ ድምዳሜ ላይ የደረሰ በመሆኑ የሚመለከታቸው የመንግስት አካላት መረጃ በመስጠትም ሆነ ችግሩን በመፍታት ረገድ የተፋጠነ ምላሽ እንዲሰጡ አሳስቧል። የኮሮና ቫይረስ በተባበሩት አረብ ኤምሬትስ መገኘቱ ተነገረ። ሰይድ ሙሰማ ተጨማሪ መረጃ አለው። የተባበሩት አረብ ኤምሬት የጤና ጥበቃ ሚኒስቴር ባሳለፍነው ረቡዕ በባህረ ሰላጤው ግዛት ውስጥ በኮሮና ቫይረስ የተያዙ የቻይና ቤተሰብ የሆኑ አራት አባላትን ማግኘቱን ይፋ አድርጓል። በቫይረሱ ተይዟል የተባሉት የቤተሰብ አባላት የሕክምና ክትትል እየተደረገላቸው መሆኑንም ሚኒስቴሩ በሰጠው መግለጫ አስታውቋል። ሚኒስቴሩ በቫይረሱ ምን ያህል ሰዎች እንደተያዙ ግን ያለው ነገር የለም። በቫይረሱ ተጠቅቷል የተባሉት ሰዎች በጥሩ ሁኔታና ክትትል ላይ ይገኛሉ ነውም የተባለው። ሚኒስቴሩ እንዳለው በሀገሪቱ ውስጥ ያሉ የወረርሽኝ በሽታ ምርመራ ማዕከሎች 24 ሰዓት እየሰሩ መሆኑን በመግለጽ ነዋሪዎቹ የዕለት ተዕለት ኑሯቸውን እንዲቀጥሉም ጥሪ አቅርቧል። በቻይና ውሃን በተቀሰቀሰው ኮሮና ቫይረስ እስካሁን 132 ሰዎች ለህልፈት ሲዳረጉ ወደ 6000 የሚሆኑ ሰዎች ደግሞ በቫይረሱ መጠቃታቸውን መረጃዎች ያመለክታሉ። ቫይረሱ ከቻይና ውጪ በታይላንድ፣ ፈረንሳይ፣ አሜሪካና አውስትራሊያን ጨምሮ በ16 ሀገራት መከሰቱም ተረጋግጧል። ከዚህ ቀደም በሳይንስ እንደማይታወቅ የተነገረው ቫይረስ ቻይና ውስጥ አደገኛ የሳምባ በሽታን ቀስቅሶ ወደ ሌሎች ሀገራት እየተዛመተ ነው። እስካሁን በበሽታው መያዛቸው የተረጋገጡ ከ4500 በላይ ሰዎች ሲኖሩ ባለሙያዎች ይህ ቁጥር እየጨመረ እንደሚሄድ ይገመታል ብሏል። በ2019 ብቻ በአፍጋኒስታን ላይ 7423 ቦምቦች ተጥለዋል። ትራምፕ ከተመረጡ በኋላ በግማሽ ዓመት ውስጥ ብቻ በአፍጋኒስታን ከ1000 በላይ ንጹሐን ዜጎችም ተገለዋል። በተለይም በዚህ ዓመት ካለፉት 10 ዓመታት በባሰ ሁኔታ የአሜሪካ አየር ኃይል አፍጋኒስታን ላይ የቦምብ ዝናብ እያዘነበ ነው። በ2019 መጀመሪያ አጋማሽ ላይም 7363 አውዳሚ ቦምቦች በአፍጋን ላይ ሲጣሉ ከግማሽ ዓመት በኋላ ደግሞ 7423 ቦምብም በአካባቢው ላይ ተጥሏል። በ2009 በባራክ ኦባማ ዘመን የተጣለው ዓመታዊ አሃዝ 4417 ከፍተኛው ነበር። የአውስትራሊያ ሳይንቲስቶች የኮሮና ቫይረስ ሊያመርቱ ነው። ኡመር ተማም ተጨማሪ አለው። አውስትራሊያ ዛሬ እንዳስታወቀችው 600 ዜጎቿን ከውሃን ግዛት በማውጣት በክሪስማስ ደሴት ለብቻቸው ለማስቀመጥ ተዘጋጅታለች። ክሪስማስ ደሴት ከአውስትራሊያ በ2000 ኪሎ ሜትር ርቃ የምትገኝ ናት። የአውስትራሊያ ሳይንቲስቶች ከቻይና ውጪ ለመጀመሪያ ጊዜ የኮሮና ቫይረስን ቅጂ ለማብዛት ጫፍ ደርሷል። ይህ ክስተት ከተሳካ ቫይረሱን ለመቆጣጠር ይበል የሚያሰኝ ተስፋ ይሰጣልም ተብሏል። ውጤቱም የዓለም ጤና ድርጅት እንዲያውቀው ይደረጋል። በሂደቱም የቫይረሱን ባህሪ ለማወቅና ብሎም ለማከም ተስፋ ሰጪ ሙከራዎች ይኖራሉ። የቻይና ሳይንቲስቶችም የቫይረሱን ቅጂ ዘረመላዊ ሂደትን ማወቅ
ማወቅ የቻሉ ሲሆን ቫይረሱን ራሱን ግን መፍጠር አልቻሉም። በሜልበርን የሚገኙ ሳይንቲስቶች እንደሚሉት ቫይረሱን የቀዱት አንድ በቫይረሱ ከተጠቃ ግለሰብ ነው ናሙናውን የተላከላቸው። ለእንደዚህ አይነት የቫይረስ ክስተት ለረጅም ዘመን ስንዘጋጅበት ነበር። ለዚህም ነው በፍጥነት ቫይረሱን ቅጂ ማምረት የቻልነው ብለዋል የጥናት ቡድኑ ኃላፊ። ሐኪሞች እንደሚሉት የቫይረሱ ቅጂ መመረቱ በሙከራ ጥናት ውስጥ የቁጥጥር ናሙና ወይም ኮንትሮል ማቴሪያል ሆኖ ያገለግላል። ይህም ማለት በሽታውን ለማከም ትልቅ ፋይዳ ይኖረዋል ብለዋል። በተለይ የበሽታውን ምልክቶች ማሳየት ያልጀመሩና ነገር ግን በቫይረሱ የተያዙ ሰዎች ለመለየት አጋዥ ነውም ሲሉ አስረድተዋል። የቫይረሱ ቅጂ መመረት በመቻሉ በተለይ የሙከራ ክትባትን ለመፍጠር እጅግ ወሳኝ እርምጃ ነው እየተባለ ነው። የዓለም አቀፍ ጤና ድርጅት እንደሚለው ኮሮና ቫይረስ ራሱን እንዲያጎለብት ከ2-10 ቀናት ይፈጅበታል። እንዲሁም ከሰው ወደ ሰው በቀላሉ መተላለፉና ገና ወደ ቡን በሽታ ሳያድግ መሰራጨቱ ነው አሁን ችግር እየፈጠረ ያለው ሲል አሳስቧል። እስከ ዛሬ ኮሮና ቫይረስ 132 ሰዎችን የገደለ ሲሆን 6000 ሰዎች በቫይረሱ መጠቃታቸው ታውቋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ክስ ተመሰረተባቸው። ጠቅላይ ሚኒስትሩ ለሀገሪቱ ፓርላማ ያለመከሰስ መብት ጥያቄ ማንሳታቸው ተከትሎ ነው አቃቤ ሕግ ከሙስና ከማጭበርበር እምነት ከማጉደል ጋር በተያያዙ ጉዳዮች ክስ የመሰረተባቸው። ክሱ በመጪው መጋቢት ለሶስተኛ ጊዜ ሊካሄድ በታሰበው ሀገራዊ ምርጫ ላይ ተጽዕኖ ሊኖረው እንደሚችልም ኢየሩሳሌም ፖስት አዘግቧል። ለትራምፕ አፍሪካውያን ይወዱታል ያሉት ቢሊዮነር ይቅርታ ጠየቁ። አንዋር ነጋሽ ተጨማሪ መረጃ አለው። ለትራምፕ አፍሪካውያን ይወዱታል ያሉት ቢሊዮነር ይቅርታ ጠየቁ። ደቡብ አፍሪካዊ ቢሊዮነር ፓትሪስ ሞትሴፔ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ አፍሪካውያን ይወዱታል በሚለው ንግግራቸው ውርጅብኝ ማስተናገዳቸውን ተከትሎ ይቅርታ ጠይቀዋል። ቢሊዮነሩ ይህንን የማስተባበያ ይቅርታ እንዲጠይቁ የተገደዱትም እርስዎን ለአፍሪካውያን ቃል አቀባይ ማናደረገውት የሚሉ ከፍተኛ ትችቶችን ማስተናገዳቸውን ተከትሎ ነው። እነዚህ የተለያዩ አስተያየቶችን ሰምቻለሁ፣ ለንግግሬም ይቅርታ ጠይቃለሁ ብለዋል ቢሊዮነሩ። ባለሀብቱ በስዊዘርላንድ ከተማ ዳቮስ ዓለም አቀፍ የምጣኔ ሀብት ፎረም ወቅት ራት ላይ ባደረጉት ንግግር ነው አድናቆታቸውን ለፕሬዝዳንት ትራምፕ ያስጎደጎዱላቸው። አፍሪካ አሜሪካንን ትወዳለች፣ አፍሪካውያን ይወዱታል፣ አሜሪካ እንድትጠናከር እንፈልጋለን፣ እርሶም እንዲበረቱ እንፈልጋለን በማለት ለቱጃሩ ፍቅራቸውን ገልጸውላቸዋል። ቱጃሩ በራት ወቅት በፎርብስ መጽሔት ከትራምፕ ጋር በቢዝነሱ ዓለም ውስጥ የላቀ አእምሮ ተብሎ መስፈራቸውን ጠቅሰው ከፕሬዝዳንቱ ጋር በመገናኘታቸው የተሰማቸውን ደስታ አጋርተዋል። ትራምፕ በበኩላቸው ድንቅ ስራ እየሰራ ነው ብሏቸዋል። ቪዲዮውም በማህበራዊ ሚዲያ ተጠቃሚ ዘንድ በከፍተኛ ሁኔታ ተጋርቷል። የደቡብ አፍሪካ ተቃዋሚና ለጥቁሮች ነጻነት የሚታገለው ኢኮኖሚክ ፍሪደም ፋይተርስ የተሰኘው ፓርቲ ንግግራቸውን ከራስ ወዳድነታቸውና አፍቅሮተ ንዋይ የመነጨ ነው ብሎታል። ባለሀብቱ ንግግር ለጥቁር አሜሪካውያን ስድብ ነው፣ ምክንያቱም በሳቸው ዘረኝነት በቀጥታ የተጎዱ ማህበረሰብ ክፍል በመሆናቸው በማለት በወቅቱ የፓርቲ መግለጫ አውጥቶ ነበር። ሞሴፔ በበኩላቸው ይህ ንግግራቸው ከትራምፕ አስተዳደርና በአፍሪካ የፖለቲካ የንግዱ መሪዎች መካከል ያለውን ግንኙነት ለማሳለጥ ያለመ እንደሆነ ገልጸዋል። ደቡብ አፍሪካም ሆነ አንዳንድ የአፍሪካ ሀገራት አመራሮች ጸረ አሜሪካ የሆነ አስተሳሰብ አላቸው። በዚህም ምክንያት የውጭ ኢንቨስተሮችም ሆነ ለስራ ፈጠራም ለማምጣት አዳግቶናል በማለት መግለጫቸው ላይ አትተዋል። ይህ ንግግራቸው ከፍተኛ የሆነ ሽንቆጣ እንዲያተርፉ አድርጓቸዋል። በዚህ ምክንያትም እኔ ማንንም ወክዬ መናገር አልችልም፣ ራሴን ብቻ ነው መወከል የምችለው ብለዋል። የ57 ዓመቱ ቱጃር ደቡብ አፍሪካ ውስጥ ካሉ ተጽዕኖ ፈጣሪዎች መካከል አንዱ ሲሆኑ ከሀገሪቱ ፕሬዚዳንት ሲሪል ራማፎሳ ጋር የቀረበ ግንኙነት እንዳላቸውም ተዘግቧል። በጎርጎሳውያኑ 2008 ፎርብስ በዓለም ቱጃሮች ዝርዝር ውስጥ ያካተታቸው ሲሆን የመጀመሪያው ጥቁር አፍሪካዊ ለመሆን በቅተዋል። አንጡራ ሀብታቸውም 2.4 ቢሊዮን ዶላር ይገመታል። በተለያየ ጊዜ ባደረጓቸው ንግግሮች ዘረኛ ናቸው ተብሎ የሚጠሩት ትራምፕ የአፍሪካ ሀገራት አጸያፊ ስድብ በመስደባቸውም ከፍተኛ ውርጅብኝ ማስተናገዳቸው የሚታወስ ነው። የአፍሪካ ሕብረት በበኩሉ ትራምፕ ላደረጉት አጸያፊና ዘረኛ ንግግር ይቅርታ እንዲጠይቁ ብሏቸው ነበር። ብዙዎቹን ያስቆጣው ስድባቸውንም ተከትሎ የኡጋንዳው ፕሬዚዳንት ዮሪ ሙሴቪኒ ትራምፕን ወደዋለሁ፣ አፍሪካውያንን በግልጽ ነው የሚነግረን ማለታቸው ብዙዎችን አስደምሞ ነበር። በአወዛጋቢነታቸው የሚታወቁት ትራምፕ ለኢትዮጵያዊ ጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠውን የዓለም የሰላም ኖቤል ሽልማቱ የሚገባኝ ለእኔ ነው ማለታቸውን ብዙዎቹን ያስደነቀ ጉዳይ ሆኖ ማለፉ ይታወሳል። ውድ የቢላል መረጃ ተከታታዮቻችን፣ የዕለቱ መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር ብራችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።